ኩኑ ቅዱሳን ቅዱስ ነኝና ቅዱሳን ሁኑ ይላል እግዚአብሔር ቃል። የትምርታችን አርስት ይሄ ነው የሚሆነው። ይሄንን አርስት የመረጥኩበት ምክንያት ዛሬ የአብይ ጾም ሁለተኛው እሁድ ነው። የያንዳንዳቸው እሁዳት ስም አላቸው። ያለፈው ሳምንት ዘወረደ ይባል ነበረ። የዛሬው ደግሞ ቅድስት ይባላል። ቅዱስ ለወንድ ሲሆን ቅድስት ለሴት ነው። ቅዱሳን ደግሞ ለብዛት ነው ማለት ነው። እና ሁሉንም ስለሚያስተባብር የጌታን ቃል መነሻ አድርገን አርስት አድርገን አሁንም የጌታን ቃል በጌታ ቃል እንማራለን ማለት ነው። እግዚአብሔር አይነ ልቡናችሁን ያብራላችሁ። ቅዱስ ነኝና ቅዱሳን ሁኑ። ይህንን የተናገረ ማን ነው ያልኳችሁ? ራሱ እግዚአብሔር ነው ይህንን የተናገረው። ቅዱስ ነኝና ቅዱሳን ሁኑ ይላል። እና በዚህ አርስት የዛሬውን ወንጌል የዕለቱን ወንጌል እንማራለን። የዕለቱ ወንጌል የማቴዎስ ወንጌል ምዕራፍ 6 ከቁጥር 1 እስከ ቁጥር 17 ድረስ ያለውን ነው። እስከ 24 ይቀጥላል፣ ግን እስከዚህ ድረስ ያለውን እንነጋገራለን ማለት ነው። በዚህ ምንባብ ውስጥ አንቀጸ ምጽዋት፣ አንቀጸ ጸሎት፣ አንቀጸ ጾም አለበት። እነዚህን አርስቶች እያብራራ ነው ጌታ ያስተማረው። ስለ ምጽዋት አስተምሯል፣ ስለ ጸሎት አስተምሯል፣ ስለ ጾም አስተምሯል። አሁን ያን ጌታ ያስተማረውን እንዲያው ማብራራት እንኳ ያስፈልገውም፣ ግን ያኑ ጌታ ያስተማረውን ትምህርት የምንችለውን ያህል እያብራራን እንማራለን ማለት ነው። ስለ ምጽዋት ንባቡ እንዲህ ይላል፣ ለሰዎች ትታዩ ዘንድ ምጽዋታችሁን በፊታችሁ እንዳታደርጉ ተጠንቀቁ፣ ያለዚያ በሰማያት ባለው አባታችሁ ዘንድ ዋጋ የላችሁም። እንግዲህ ምጽዋት ስታደርግ ግብዞች በሰው ዘንድ ሊከበሩ በምኩራብ በመንገድም እንደሚያደርጉ በፊትህ መለከት አታስነፋ፣ እውነት እላችኋለሁ ዋጋቸውን ተቀብለዋል ይላል። እንግዲህ እነዚህን ሶስት አርስቶች በምንማር ጊዜ ስለ ምጽዋት ስንማር ዋጋ የሌለው ምጽዋትና ዋጋ ያለው ምጽዋት፣ ስለ ጸሎትም ስንማር ዋጋ የሌለው ጸሎትና ዋጋ ያለው ጸሎት፣ ስለ ጾምም ስንማር ዋጋ የሌለው ጾምና ዋጋ ያለው ጾም አለ። እና አሁን ስለ ምጽዋት ነው የምንማረው። በመጀመሪያ ዋጋ የሌለው ምጽዋት የሚለውን ነው የምንመለከተው። አሁን ንባቡን ያነበብኩት ዋጋ ስለሌለው ምጽዋት ጌታችን የተናገረውን ነው። ለሰዎች ትታዩ ዘንድ ምጽዋታችሁን በፊታችሁ አታድርጉ እንዳታደርጉ ተጠንቀቁ ይላል። እግዚአብሔርን የምናመልክባቸው ከምናመልክባቸው ዋና ዋና ነገሮች አንዱ እግዚአብሔርን የምታስመስለን ርኅራኄ የምናደርግባት ምጽዋት ናት። እግዚአብሔር ርኅሩህ እንደሆነ እኛም እንደሱ የእሱ ልጆች ርኅራኄ የምናደርግባት ይህች ምጽዋት በምንመጸውት ጊዜ
ዋጋልዎ እንዳንሆን ነው ጌታችን የሚያስተምረን ለሰዎች ትታዩ ዘንድ ምጽዋታችሁን በፊታችሁ እንዳታደርጉ ተጠንቀቁ ይላል እነገራችን ላይ ከንቱ ዳሴ ሲባል ሰምታችሁ ታውቃላችሁ ሰምታችሁ ታውቃላችሁ ከንቱ ዳሴ ከንቱ ዳሴ ፍሬ አልባ አድርጎ የሰውን ድካም ፍሬ አልባ አድርጎ የሚያስቀር ነገር ነው ልክ ታስታውሱ እንደሆነ ጌታችን አራት ዘሮችን በመሬት ላይ ገበሬው ዘራ አለ አንደኛው በምን ላይ ነበር የወደቀው በእሾህ መካከል ነው የወደቀው ያ ዘሩ በቀለ እና አፈራለው ሲል እሾህ አነቀው ፍሬ አልባ አድርጎ አስቀረው ይላል ልክ እንደዚሁም ስራችንን ድካማችንን ከንቱ አድርገው ከሚያስቀሩት ነገሮች አንዱ ከንቱ ዳሴ የሚባለው ነገር ነው ከንቱ ዳሴ ማለት ሰው ይልኝ ማለት ምጽዋት የሚመጸውት ሰው እግዚአብሔር እንዲያይለት መሆን ሲገባው ሰው እንዳይለት አድርጎ ከመጸወተ ያ ነገር ምን ይሆናል ከንቱ ዳሴ በከንቱ ዳሴ ነውና ነገሩን ያደረገው ምጽዋቱ ፍሬ አልባ ይሆናል ማለት ነው በእውነት ድካማችን ፍሬ አልባ እንዳይሆንብን እግዚአብሔር ይጠብቀን እንዴት ከባድ ነገር ነው ሰው ደክሞ ያለ ዋጋ መቅረት ያለ ፍሬ መቅረት ያለ ክብር መቅረት እንዴት ከባድ ነገር ነው እስቲ ስራዎቻችሁን ሁሉ ተመልከቷቸው የደከማችሁባቸው ነገሮች ሁሉ ተመልከቷቸው እነዚያ የደከማችሁባቸው ነገሮች ፍሬ አልባ ቢሆኑባችሁ ተወዳላችሁ ወይ ልጆች ወልዳችሁ ቁም ነገር ባይዙ ተወዳላችሁ ወይ ሌሎችም ስራዎችን ትጀምራላችሁ እነዚያ ነገሮች ትርፋማ ቢሆኑ እንጂ ትርፋማ እንዳይሆኑ ትፈልጋላችሁ ልክ ምጽዋትም በከንቱ ዳሴ ከሆነ ማለት ልቡናችን ከንቱ ዳሴ እየፈለገ ካደረገው ፍሬ አልባ ይሆናል ማለት ነው መቼም ሰው ከሰው ይሰወራል ማለት አይደለም በዚህ ምድር ላይ እስካለን ድረስ ሰው ቢያንስ እንኳ ምጽዋቱን ራዩን የምናደርግለት ሰው ያየናል ማለት ነው ከመሰረቱ ካሰጣታችን ላይ ምጽዋቱን ስናደርግ ከንቱ ዳሴ ተመኝተን ፈልገን እንዳናደርገው ነው ይሄ ነገር የሚያስገነዝበን ከዚህ ላይ የጥንት ሰዎች የጥንት አባቶች ካደረጉት ነገር አንድ ነገር ልንገራችሁ ቅዱስ ዮሐንስ አፈወርቅ የሚባል የታወቀ የቁስጥንጥንያ ሊቀ ጳጳስ ነበር እና ይህንን ሐዲሳቱን ሁሉ በሙሉ የተረጎመ እንደው ለቤተ ክርስቲያን እንደዚህ እንደ ቅዱስ ጳውሎስ አይን የሆነ ብርሃን የሆነ አባት ነበር እሱ በሚያስተምርበት ጊዜ ይህንን አንቀጽ አንስቶ ሲያስተምር አንድ ባለ ጸጋ መጣ መምህር እኔ ምጽዋትም ወዳለሁ ከንቱ ዳሴም ወዳለሁኝ እንዴት ላድርጋለሁ ከንቱ ዳሴውን ትተህ ለምን አትመጸውትም አለው አይ ከንቱ ዳሴም ወዳለሁ ምጽዋትም ወዳለሁኝ የለም ከንቱ ዳሴ በከንቱ ዳሴ ከመጸውትክ እኮ ዋጋ አልቦ ትሆናለህ አለው አይ እንግዲያውስ ሁለቱን ምተዋለሁኝ አለ ከንቱ ዳሴ በቃ ሰው እንዲያይልኝ ስለምፈልግ ሰው እንዲካላየልኝ ከንቱ በከንቱ ዳሴ ካልሆነ በስተቀር በቃ ምጽዋቱ ይቅርብኝ አላደርገውም አለ በዚህ ጊዜ ዮሐንስ አፈወርቅ ምን አለው በል ምጽዋቱንም አትተው ከንቱ ዳሴውንም አድርገው አሁን ለምሳሌ አለው ሲያስረዳው ለምሳሌ ገበሬ ይዘራል ዘር ይዘራል እና ባርመው ባይቆተቁተው ባይንከባከበው የተጠበቀውን ይሃል ፍሬ ባያገኝም ለሸት ይሃል አያጣም እና አትተው ሁሉንም አድርግ ብሎታል ኋላ ግን ጸልዮ ሁሉን እንትን ከንቱ ዳሴውን አስተቶታል ይላሉ ለጊዜው ግን ሰውየውን ቢስላለው በዚህ ሁኔታ በዚህ ምሳሌ ይህን ምሳሌ መስሎ ፈቅዶለታል ይላሉ እና ተመልከቱት እንግዲህ ያለ ከንቱ ዳሴ
ከእግዚአብሔር ብቻ ክብርን ፈልጎ ማግኘት ዘርቶ ኳትኩቶ አርሞ አሳምሮ ብዙ ምርት እንደሚያገኘው እንደዚያ ነው ክብራችን። ካንተ ውዳሴ ከሆነ ግን ሁሉ አይዋፍ በልተውት አረሙም ሁሉ ተሻምቶት ሁሉም ተሻምቶት በመጨረሻ ለሸት ይሃል ትንሽ አልፎ አልፎ እንደመቃረም ማለት ነው። ይህን ይሃል ካንተ ውዳሴ አረም ነው እሾህ ነው ክፉ ነገር ነው ማለት ነው። ስለዚህ ማናቸውንም ደግ ስራ ምጽዋቱን ብቻ ሳይሆን ደግ ስራ ስታደርጉ መግባረሰናይ ስታደርጉ ሰው እንዳይላችሁ አትፈልጉ እግዚአብሔር እንዳይላችሁ ብቻ ፈልጉ የሚል መንፈስ ነው የነባብ ያዙ የጌታችን ትብርት ማለት ነው። ደግም ያነብላችኋለሁ ለሰዎች ትታዩ ዘንድ ምጽዋታችሁን በፊታችሁ እንዳታደርጉ ተጠንቀቁ ነው እንደው ተጠንቀቁ ነው ያለው ጌታስ ተጠንቀቁ ያለዚያ በሰማያት ባለው አባታችሁ ዘንድ ዋጋ የላችሁም ማለትና እንግዲህ ምጽዋት ስታደርግ ግብዞች በሰው ዘንድ ሊከበሩ በመኩራብ በመንገድ እንደሚያደርጉት በፊት መለከታታ ስነፋ እውነት ላቸዋለሁ ዋጋቸውን ተቀብለዋል እነዚህ ሰዎች። አሁን ዋጋቸውን የተቀበሉት ከማን ነው? እነዚህ ሰዎች ከማን ነው ዋጋቸውን የተቀበሉት? ከሰው ነው የተቀበሉት። ካንቱ ዳሴሏቸዋል ይሆኑ ከሰው የምትቀበሉት ነገር ምን ጥቅም አለው? ከእግዚአብሔር የሆነ እንደሆነ እንደማይደርቅ ምንጭ ከሆዱ ይፈልቃል ብሎ ጌታ እንደተናገረው የማያልቅ የማይነጥፍ ነው። ከሰው የሆነ ነገር ምን ዋጋ አለው? ዛሬ ቢሰጣችሁ ነገ እንዴ ይመላለሳል ሳ ነው የሚላችሁ እና መስቃ ነው የሚናገራችሁ እና ከማያልቅበት ባለጸጋ ከእግዚአብሔር ክብርን ዋጋን እንድናገኝ ሆነን ነው። ምጽዋቱን ብቻ ሳይሆን ማናቸውም ደግ ስራ የምትሉት ነገር ሁሉ እግዚአብሔርን በዚህ ሁኔታ ስናከብረው ነው ከእግዚአብሔር ዋጋ የምናገኘው ማለት ነው። እግዚአብሔር ዋጋ የሌለው ድካም ከመርከም ዋጋ የሌለው ምጽዋት ከመጽዋት ያድነን በእውነቱ። እንዴ ያለ ዋጋ እንደው በከንቱ መርከም ከባድ ነገር ነው ማለት ነው። ዋጋ ያለው ምጽዋት ዋጋ ያለው ሳ እንዴት አድርገን ስንመጸውት ነው? አሁንም ከጌታችን ቃል እንማራለን። ቁጥር 3 እና ቁጥር 4 እንዲህ ይላል አንተ ግን ምጽዋት ስታደርግ ምጽዋት በስውር እንዲሆን ቀኝህ የምትሰራውን ግራህ አትወቅ በስውር የሚያባተህም በግልጥ ያስረክብሃል። አያችሁ አንተ ግን ምጽዋት ስታደርግ እንደ ግብዞች አይደለም እንኳን ሌላ ሰው ይልህና ሰው ይቀርና ራሱ ቀኝህ የምታደርገውንም ግራህ አትወቅብህ ይላል። ይህንን አባቶች ተረጉሙ ቀኝ ተባለ ግራ የተባለ እንደው ይላል ብዙ ትርጉም ሰጥተውታል። ለምሳሌ ግራ የተባለ ሚስትናት ግራ የተባለ ሴት ነው አዛውራሽ ተጎዱ ተርጉሙት ቅር እንዳይላችሁ ግራ የተባለ ወንድ ነው ማለትም ትችላላችሁ ባል ነው ማለት ትችላላችሁ አይዟችሁ። ባንዳን ስለተናገረው ነው ሁሉም ይሆናል ሁላችንም ይመለከታል ማለት ነው። ሁልጊዜም ሚስት የተባለችው እንዳታዳክበው ምጽዋቱን እንዳታስቀር ነው ግን ክብሩን እሱ ብቻ አይደለም የሷ ማህበተ ስለሆነ እሱ ክብር ሲያገኝ አብራ ነው ክብር የምታገኘው ማለት ነው። ሌላው ደግሞ ልጆች ናቸው ቤተሰቦች ናቸው እንዴ ተከስራለህ ጌታችን እንዴ ብሎ ራሱ ያ የአባታቸው ገንዘብ ልጆች የነሱ መሆኑን ስለሚያው እንዲባክንባቸው አይፈልጉምና ያዳክማሉ እንዳያዳክሙ ብለው አባቶች ተርጉመዋል ማለት ነው። ጠቅለን ማለመልኩ ግራ ደካማ ነው ቀኝ ሃያል ነው ራሱ ግራ ጥቂቱን ብዙ ነው የሚመስለውና ልቀንስ ያሰኛል ይሄኛው ግን ኃይለኛ ስለሆነ ብዙ ቢጨብጥም ብዙውን ጥቂት አስመስሎ ነው እንትን የሚለውና ስለዚህ ሌላው ቀርቶ ቀኝ የምትሰራውን እንኳን ግራህ አትወቅ ፈጽሞ ከከንቱ ዳሴ በራቀ መንገድ ምጽዋትህን አድርግ እንደ ግብዞች እንዳታደርግ ተጠንቀቅ ነው የሚለው። እንደዚህ ሆነ እንደሆነ በስውር የሚያባት ስትመጸውት በስውር ተሰውሮ የሚያባት ስትሰጥ ተሰውሮ ያያባት ኋላ ክብርህን በግልጥ ያስረክብሃል ይላል። ስለዚህ ዋጋ ያለው ምጽዋት ይህንን ይመስላልና በዚህ መልኩ ሌላውንም ስራ ሌላውንም በጎ ስራ ሌላውንም ነገር ሁሉ እንደዚህ ከእግዚአብሔር ክብርን በማግኘት ብቻ እንድናደርግ ነው የሚያስተምረን ማለት ነው። ዋጋ ያለው ምጽዋት ዋጋ ያለው ስራ ለመስራት
ዋጋ ባለው ነገር መርከምን መሰማራትን እግዚአብሔር ያድላችሁ ያድለን። ይቀጥልና ደግሞ አሁን ስለ ጸሎት ነው ጌታችን ያስተማረው። አሁንም ጸሎት ዋጋ ያለው ጸሎት አለ፣ ዋጋ የሌለው ጸሎት አለ። እንዲህ ላንባቡ አንተ ግን ስትጸልይ ወደ ልፍኝህ ግባ። የለም ስትጸልዩም ነው እንጂ ስትጸልዩም እንደ ግብዞች አትሆኑ፣ ለሰው ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆመው መጸለይን ይወዳሉና እውነት እላችኋለሁ ዋጋቸውን ተቀብለዋል ይላል። ይሄም እንደዚያው እንደዚያኛው ነው። ያኛው ምጽዋት ይሁን ይሄኛው ጸሎት ይሁን እንጂ ዙሮ ዙሮ በምጽዋትም ዋጋ የሚገኘው ከእግዚአብሔር ነው፣ በጸሎትም ዋጋ የሚገኘው ከእግዚአብሔር ነው። በምጽዋት ሰው ይልኝ ብለን የምናደርገው ከንቱ እንደሆነ ሁሉ በጸሎትም በኩል ሰው እንዳይልን ካደረግን ወይም ከሰው ክብርን ሽተን የምናደርገው ከሆነ ዋጋ ቢስ እንደሆነ ነው የሚያሳየን። እንደ ግብዞች ይላል። እነዚህ ግብዞች ጻፍት ፈሪሳውያን ናቸው። የግብዞችን ስራቸውን ምን አይነት ሰዎች እንደሆኑ ለማወቅ ከፈልጋችሁ የማቴዎስ ወንጌል ምዕራፍ 23ን በሙሉ አነቡት። ያንን ካነበባችሁ ግብዝነት ምን አይነት ህይወት እንደሆነ ምን አይነት ሰዎች እንደሆኑ እዚያ ላይ በደንብ አድርጎ ያሳያችኋል። እና ግብዞች ምንድነው የሚያደርጉት? ለሰው ይታዩ ዘንድ በምኩራብ ያደርጉታል። ለሰው ይታዩ ዘንድ በመንገድ በዋና መንገድ ላይ ሆነው ያደርጉታል ይላሉ። አሁን ነገሩ ከቦታው ብቻም አይደለም ችግሩ ያለው። ከመጀመሪያውኑ ያንን የሚያደርጉት ሰው እንዳይላቸው ስለፈለጉ ነው። ለምሳሌ እዚህ መጸለይ ሲገባኝ እዚያ 26ኛው መንገድ ላይ ሄጀ ብጸልይ ምንን ያመለክታል? በዚያ ማለት እንደው እንደ ሀገራችን ተመልከቱትና በጓዳና ብዙ ሰው ይወጣል ይወርዳል። እዚያ ቆመን ስንጸልይ ብለን ስንሲያየን ብዙ ሰው ይመለከተናል ማለት ነው። ያ እንግዲህ እንደ ዋጋ እንደ ሱስ ይሆናል ማለት ነው። እና ይሄ ምን እንድን ነው የሚያመለክተው? ስለዚህ ከመጀመሪያውኑ ፍላጎታችን ነው፣ ምኞታችን ነው። ስንመኝ ለመጸለይ ስንዘጋጅ ሰው እንዳይልን ፈልገን ከሆነ እሱ ዋጋ ቢስ ነው። ከመጀመሪያውኑ ግን ለመጸለይና እግዚአብሔር እንዲያየን ብቻ እግዚአብሔር እንዲሰማን ብቻ ከሆነ ግን እሱ ባለዋጋ ነው ማለት ነው። እና ስትጸልዩ እንደ ግብዞች አትሆኑ፣ ለሰዎች ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆመው መጸለይን ይወዳሉና እውነት እላችኋለሁ ዋጋቸውን ተቀብለዋል። ከማን ተቀበሉ እነዚህ ሰዎች? ከማን ነው? ከሰው። ከሰው ምን ዋጋ አለው? የሰው ዋጋ ከሰው መቀበል ምንም ጥቅም የለው። ከማያልቅበት ከእግዚአብሔር ነው ዋጋ መቀበል። አሁን ከዚህ ቀጥልና ዋጋ ያለው ጸሎትን እንዴት እንደሆነ እንዴት አድርገን መጸለይ እንዳለብን ጌታችን ክብር ይግባውና አስተማረ። እንዲህ አለ፣ ቁጥር 6 ከቁጥር 8 ድረስ አንተ ግን ስትጸልይ ወደ ልፍኝህ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ፣ በስውር የሚያይ አባትህም በግልጥ ያስረክብሃል። አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋልና ስትጸልዩ እንደ እነርሱ በከንቱ አትድገሙ። ስለዚህ አትምሰሏቸው፣ ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና ይላል። አንተ ግን ስትጸልይ ወደ ልፍኝህ ግባ፣ መዝጊያህንም ዝጋ። ስትጸልይ ተሰውሮ የሚያይ አባትህ ኋላ በግልጥ ዋጋህን ያስረክብሃል። ወደ ልፍኝህ ግባ፣ መዝጊያህን ዝጋ። የተዘጋ ቤት የተዘጋ ነገር በውስጡ ምን እንዳለ አይታወቅም አይደለም? እንደዚሁም ተሰውረን የምናደርገው ነገር ማንም አያውቀውም። ደግ ሰው እንሆን ክፉ ሰው እንሆን ማን ያውቀናል? የምንጸልይ ሰዎች እንሆን ወይም ዝም ብለን የምንተኛ እንሆን ማን ያውቀናል? ማንም አያውቀንም። ግን ማን ያየናል? እግዚአብሔር ያየናል። እንዴት ብሎ ነው የሚያየን? ተሰውሮ ከኛው ጋር አለና። እግዚአብሔር ቤት ብንዘጋም
በውጭ ብንሆንም ምን ጊዜም በእግዚአብሔር ፊት ጨለማ በሱ ዘንድ ምንድናት? እንደ ብርሃን ናት ይላል። እንደ ብርሃን እኛ በጨለማ ምን እንዳለ አናይም። እግዚአብሔር ግን ጨለማ የማይገረደው አምላክ ነው። የተዘጋ ቤት የማያስቀረው አምላክ ነው። በተዘጋው ቤት ገብቶ አይደለም እንደ ሰላም ለእናንተ ይሁን ያላችሁ መይመና ታስተውሳላችሁ? እና እግዚአብሔር ደጅ ተዘግቶ ቢዘጋበት ደጅ አያስቀረውም፣ ጨለማ የማይጋርደውም። ስለዚህ በስውር ስንጸልይ ተሰውሮ ያየናል። እና ደጅህን ዝጋ ማለት አይምሮህን ሰብስብ፣ ከከንቱ ውዳሴ እራቅ፣ ከከንቱ ውዳሴ በራቀ መንገድ ጸልይ ማለት ነው። ፈጽሞ ጸሎትህን ሰው እንዳይልህ አትመኝ። ይሄ ማለት በዚህ በማህበር የምንጸልየውን አንድ አይነት መንፈስ ያለንን ሰዎች ማለት አይደለም። እዚህም ቢሆን በእውነቱ ሰው እንዳይልን ከምንፈልግ ከሆነ ጥሩ አይደለም። በእውነቱ ወደዚህ እንዲያው ሰው እንዳያየን ከሰው ጋር እንድንገላይ ከሆነ አመጣጣችን ትክክል አይደለም። ነገር ግን አማኞች በዚህ በሚሰበሰቡ ጊዜ እኔም የአማኞች መንፈስ ለአማኞች የሚሰጠው ጸጋ ለእኔም እንዲተርፈኝ እግዚአብሔር አማኞችን ሲባርክ እኔንም እንዲባርከኝ ብለን እግዚአብሔር ለማክበር የምንመጣ ከሆነ ትክክል ነው ማለት ነው። ስለዚህ አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ። በስውር የሚያይ አባትህን በግልጥ ያስረክበሃል። መቼ ነው በግልጥ የሚያስረክበን? መቼ ነው ይመናል? ያ በግልጥ የምንረከብበት በግልጥ ዋጋችንን የምናገኝበት ቀኑ መቼ ይመስላችኋል? ጌታ ሲመጣ። እኛም እያንዳንዳችን ይችን ዓለም ድል አድርገን በሞት በኩል በሞት ድልድይነት ተሻግረን ወደ እግዚአብሔር ስንሄድ፣ ወይም ደግሞ አጠቃላይ ጌታችን ዳግመኛ ሲመጣ እና በዚያን ጊዜ በጻድቃን ጉባኤ መካከል በግልጥ ያስረክብሃል። ያን ጊዜ ከንቱ ውዳሴ የለም። ተሰውረን ወደ እሱ ስንጸልይ የነበረው ጌታ፣ ተሰውሮ ይሰማን የነበረው ጌታ፣ ተሰውሮ ያይልን የነበረው ጌታ፣ ተሰውረን ስናከብረው የነበረው ጌታ ያን ጊዜ በግልጥ ያስረክበናል ማለት ነው። እሱን ነው የሚለው ጌታችን ክብር ይግባውና። አህዛብ በመናገራቸው ብዛት ይመስላቸዋልና ስትጸልዩ እንደነርሱ በከንቱ አትድከሙ፣ ብዙ ስላደረጋችሁም አይደለም ይላል። ጌታ የሚመለከተው የሚመዝነው ህሊናችንን ነው እንጂ ስላበዛን ስላሳነስንም አይደሉም። አህዛብ በከንቱ ይደክማሉ፣ ብዙ ያደርጋሉ፣ ግን ገለባ ነው ይላል፣ ፍሬ አልባ ነው ያ እና ፍሬ አልባ እንዳይሆን ፍሬያማ እንዲሆንልን በማብዛታችንም አይደለም። አንዳንድ ሰዎች ደግሞ ጾመው በጣም ጮኸው በመጸለይ ሌላውን ሁሉ ይረብሻሉ፣ ይቆጣጠራሉ። አሁን በዚያን ጊዜ ሌላው ሰው ሁሉ ዝም ብሎ እነሱን መስማት ይጀምራል። እንደዚያም አታድርጉ። የአባቶቻችን መጽሐፍ ምን ይላል? ዘምር በመጠን ከመይዘን ግኦሃው፣ ስትጸልይ በመጠኑ በለሆሳ ጸልይ። አንተ ጮኸ ከጸለይ ሌሎቹ የሚጸልዩት ይዘነጋሉ፣ ሰውነታቸው ልቡናቸው ይረበሽባቸዋል። እና በስጉራ እና ዝግ ብለህ በዝግታ መንፈስ ጸልይ ብለው አስተምረዋል አባቶቻችን። ስለዚህ አትምሰሏቸው፣ እንደነሱ በከንቱ አትድገሙ። ስለዚህ አትምሰሏቸው፣ ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና። ስላበዛችሁ አይደለም የሚሰማችሁ፣ እንዲያውም እሱ የሚሰማችሁ ገና ሳትለምኑት አባት ነውና የሚያስፈልጋችሁን አውቆ ነው የሚሰጣችሁ ይላል። ለማክበር ይሃል፣ ጌታን ለማክበር ይሃል፣ ለማመስገን ይሃል ነው እንጂ ብዙ የምንጸልየው ብዙ የምንደክመው ጌታ ስለማያውቅልን ስለማይሰማልን አይደለም። ነገር ግን ሁልጊዜ ማክበር ስላለብን ብቻ ነው እንጂ ጌታችን ግን ምን ጊዜም ለእኛ ያለውን ነገር አይነሳንም። ይህንን ያመለክታል። እንግዲህ በአጭሩ ንባቡን አንብቤው አልፋለሁ። አቡነ ዘበሰማያት በዚሁ በአንቀጸ ጸሎት ውስጥ ነው። እንግዲህ እናንተስ እንዲህ ጸልዩ ይላል አቡነ ዘበሰማያትን ሲያስተምር ወይም ጸሎትን ሲያስተምረን። እንግዲህ እናንተስ እንዲህ ጸልዩ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ። እንግዲህ እናንተስ እንዲህ ጸልዩ፣ በሰማያት የምትኖር አባታችን ሆይ
ስምህ ይቀደስ ብላችሁ ጸልዩ፣ መንግስትህ ትምጣ ብላችሁ ጸልዩ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ብላችሁ ጸልዩ፣ የዕለት እንጀራችንን ዛሬ ስጠን ብላችሁ ጸልዩ፣ እኛ የበደሉንን ይቅር እንደምንል በደላችን ይቅር በለን ብላችሁ ጸልዩ፣ ከክፉም አድነን እንጂ ወደ ፈተና አታግባን ብላችሁ ጸልዩ፣ መንግስት ያንተ ነው ብላችሁ ጸልዩ፣ ኃይል ያንተ ነው ብላችሁ ጸልዩ፣ ክብር ያንተ ነው ለዘላለሙ አሜን ብላችሁ ጸልዩ ይላል። ተሰማችሁ? ይኸው እንዴት እንደሆነ ያል ምስጢሩን ሁሉ በሙሉ ጠቅልሎ በዚህ በአቡነ ዘበሰማያት ጸሎት ላይ አስቀምጦልናል። ከዚያ ይቀጥልና ሳምንት መላከ ብርሃናት በኋላ በማስተዋቂያ ጊዜ ያነበቡላችሁን ከዚሁ ቀጥዬ ላንብላችሁ። ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተ ደግሞ ይቅር ይላችኋልና፣ ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይላችሁም። ይልቅስ ልንገራችሁ ይላል ጌታ፣ ይልቅስ ከንቱ ውዳሴውን ተውትና የሚጠቅማችሁ ልንገራችሁ፣ ለጸሎት ከመቆማችሁ በፊት በይቅርታ ተዘጋጁ። በይቅርታ ይቅርታ ሳታደርጉ ለጸሎት አትቁሙ እና ይቅር ብላችሁ ግን ለጸሎት ስትቆሙ ያን ጊዜ በልጁ በኢየሱስ ክርስቶስ ይቅር ያላችሁ ሰማያዊ አባታችሁ እናንተንም ይቅር ይላችኋል፣ የእናንተንም ኃጢአት ይቅር ይላል። ነገር ግን ይቅርታ ሳታደርጉ ይቅር ሳትሉ እህት ከእህት፣ ወንድም ከወንድም፣ ልጅ ከአባት፣ አባት ከልጅ ጋር እንደተጣላ በቂም እንደተቆላለፈ ለጸሎት ብትቆሙ ያን ጊዜ ምን ይላል? ሰማያዊ አባታችሁ ይቅር አይላችሁም። ለምን? እናንተ ይቅር አላላችሁም። በጸሎቱም ላይ አስቀምጦታል። ከዚህ ላይ አስተውላችሁት እንደሆነ እኛ የበደሉንን ይቅር እንደምንል አንተም ይቅር በለን ብላችሁ ጸልዩ ነው ያለን። ይሄ ምንን ያሳያን? አስቀድመን ይቅርታ ማድረግን ይቅርታ አድርገን መጸለይን ነው የሚያስተምረን ማለት ነው። እና ጸሎት አጠቃላይ ሰፊ ቢሆንም የጸሎት ትምህርቱ እንደው በአጭሩ ይህንን ይመስላል። ቀጥሎ አንቀጸ ጾም የሚለውን እንመልከተው። ይህም ጾም ይሁን እንጂ አሰራሩ እንደ ላይኛው እንደ ጸሎት እንደ አንቀጸ ጸሎቱ እንደ አንቀጸ ምጽዋቱ ነው ማለት ነው። ዋጋ የሌለው ጦም። ስትጦሙም እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጾመኛ ሊታዩ ፊታቸውን ያጠፋሉና፣ እውነት እላችኋለሁ ዋጋቸውን ተቀብለዋል። ስትጦሙ እንደ ግብዞች አትጠውልጉ። ጾመኛ መሆናችሁን ማንም አያውቅ። ከቤታችሁ ምሳ በልታችሁ ትወጡ አትወጡ፣ ውሃ ጠጥታችሁ ትወጡ አትወጡ፣ ማን ያውቅባችኋል? ማንም አያውቅም አይደለም። ነገር ግን ለመጠማታችን ለመራባችን የምንሰጠው ምልክት አለ። ያ ከሆነ ግን ምን ይሆናል? ሰው ያውቅብናል። ጾሙን ነው ጾሟን ትጾማለች ይችላል ማለት ነው ሰው እና ጾመኛ እንደሆነ ይታወቃል። እና ምን መሆን አለብን? ፍጹም ደስተኞች ሁነን እንደበላ እንደጠጣ ሰው ሁነን ነው መታየት ያለብን። ይህን ነው ጌታችን የሚያስተምረን። ያ ካልሆነ ግን ከንቱ ውዳሴ ይሆናልን። እንትፍ እያልን ምራቃችን የሆነ ነገር ምልክቶችን ካሳየን እሱ ጥሩ አይደለም፣ ከንቱ ውዳሴ ነው። እና ስትጦሙ እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና፣ እውነት እላችኋለሁ ዋጋቸውን ተቀብለዋል። ከማን ዋጋቸውን የተቀበሉት? ከሰው ከሚያደንቃቸው ሰው ከአድናቂዎቻቸው ዋጋቸውን እንትን ብለዋል። አወይ ገሌ እኮ ጦመኛ ነው አሉ፣ አለቀ በቃ። ከዚህ የሚያልፍ ነገር የለም። ወንዝ የሚያሻግር አይደለም። ዋጋ ያለው ጦም ደግሞ ቁጥር 17 እና 18 እንዲህ ይላል፣ አንተ ግን ስትጦም በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንዳትታይ ራስህን ተቀባ፣ ፊትህን ታጠብ፣ በስውር የሚያይ አባትህን በግልጥ ያስረክብሃል። ራስህን ተቀባ። እንግዲህ በጥንት የነበሩ ሰዎች እነዚህ ግብዞቹ ምን ያደርጋሉ? ራሳቸውን ጭውርር አድርገው በቃ ውሃ ያልነካው አስመስለው በጣም የከሱ መስለው እንዲታዩ ማለት ነው፣ ሰው እንዲያደንቃቸው እንደዚያ ያደርጉ ነበር። አንተ ግን እንደነሱ አታድርግ፣ ራስህን ታጠበው፣ ተቀባው፣ ሰው አያወቅብህ ጾምህን እና ፊትህንም ታጠበው። ስለተትረከረክ ነው የለም፣ ንጹህ ይሁን ሁለንተና እና የጠገብክ ያማረብህ ምሰል። እንደዚያ የሆነ እንደሆነ
በስውር መራብህን የሚያባትህ መጠማትህን የሚያባትህ በግልጥ ዋጋህን ያስረክብሃል ነው የሚለው ጌታ። እንግዲህ ጠቅለል ባለመልኩ ዋጋ ያለው ምጽዋት ዋጋ የሌለው ምጽዋት ዋጋ ያለው ዋጋ የሌለው ምጽዋት ዋጋ ያለው ምጽዋት ዋጋ የሌለው ጸሎት ዋጋ ያለው ጸሎት ዋጋ የሌለው ጾም ዋጋ ያለው ጾም ጌታችን እንዲያስተማረን ይህን ይመስላል። ከዚህ ቀጥሎ ቅዱስ ማን ነው? የትምርታችን አርስ ምን እንደነበር የሚለው ቅዱስ ነኝና ቅዱሳን ሁኑ። ቅዱስ ማን ነው? ቅዱስ እግዚአብሔር ነው። ትክክል ነው። እግዚአብሔር ቅዱስ ነው። ዘሌዋውያን 19 ቁጥር 2 ላይ እኔ እግዚአብሔር አምላካችሁ ቅዱስ ነኝ ይላል። ለሙሴ ለእስራኤል ልጆች እንዲህ በላቸው እኔ እግዚአብሔር አምላካችሁ ቅዱስ ነኝ እና እናንተም ቅዱሳን ሁኑ ብለህ ንገራቸው ብሏል። ስለዚህ እግዚአብሔር ቅዱስ ነው። ቅዱስ ቅዱስ ተብሎ የሚመሰገናል። ኢሳይያስ እንዲያየ ሱራፌል ቅዱስ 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 እያሉ ያመሰግኑታል። መቅደሱም መቅደሱንም ደግሞ የጌታ ክብር ሞልቶት ነበር ይላል። ሲያመሰግኑ የምስጋናቸው ድምጽ ኃይል የድምጻቸው ኃይል ደግሞ እንትኑ ቤቱን ያናውጠው ነበር ይላል። እና እግዚአብሔር በባህሪው ቅዱስ ነው። ስለዚህ ቅዱስ ተብሎ ይመሰገናል ማለት ነው። ቀጥሎ ደግሞ ስሙ ቅዱስ ነው። ሉቃስ 1:49 ላይ እመቤታችን በመስጋናዋ ቅዱስ ልጇን በማህፀኗ መኖሩን በመንፈስ ቅዱስ ተቃኝቶ ኤልሳቤጥና ዮሐንስ ከመሰከሩ በኋላ ስታደንቅ ስትጸልይ ስትዘምር እንዲህ ብላለች፣ ወቅዱስ ስሙ ቅዱስ ስሙ ቅዱስ ነው ይቅርታውም ለልጅ ልጅ ነው ብላ ጸልያለች። ስለዚህ አሁን እግዚአብሔር ቅዱስ ነው፣ ስሙም ቅዱስ ነው። እና ሁላችን በዚህ የተሰበሰብ ነው የተቀደሰ ስሙን ምን ለማድረግ ነው? ለመቀደስ ነው። ቀጥሎ ደግሞ ቤተ ክርስቲያን ቅድስት ናት፣ እናንተም ቅዱሳን ሁኑ ብሏል አይደለም? ቤተ ክርስቲያን ስንል አንድነታችን የሚገለጽበት ስም ነው። ምክንያቱም ቤተ ክርስቲያን አንዲት ናት ማለት ማህበረ ምእመናን አንድ ናቸው ማለት ነው። እያንዳንዳችን አሁን እዚህ በትንሹ ብዙዎች ነን አይደለም? ከመቶ በላይ እንሆናለን አሁን ብዙዎች ነን። ነገር ግን ምንድን ነን? አንድ ነን ማለት ነው። አንድ ነን። እና እንዴት አድርጎ ነው አንድ ያደረገን? ቅዱሱ እግዚአብሔር በልጁ ደም በኢየሱስ ክርስቶስ ቀድሶ ነውራችንን ሁሉ አንጽቶ ኃጢአታችንን ሁሉ አስወግዶ ርኩሳን የነበርነውን ቅዱሳን አድርጎ ነው በፊቱ ያቆመ። እና ነውር የሌለባት ይላል በሙሽራና በሙሽሪት መስሎ ሐዋርያው ጳውሎስ ሲያስተምር ቤተ ክርስቲያንን ቅድስት አድርጎ ነውር የሌለሽ አድርጎ እንዲያቆማት ይናገራል። እና ቅዱሱ እግዚአብሔር ስለቀደሰን በቅድስናው ስለቀደሰን ነው ቤተ ክርስቲያን ቅድስት የምትባለው ማለት ነው። ቅድስናዋ በራሱ አይደለም፣ እግዚአብሔር በራሱ ነው ቅዱስ። እኛ ስለቀደስነው አይደለም ቅዱስ የሚሆኑ፣ እሱ በባህሪው ቅዱስ ነው። ቤተ ክርስቲያን ግን በራሷ ሳይሆን በማን ነው የተቀደሰችው? በማን ነው? በማን ነው የተቀደሳችሁት? እግዚአብሔር በልጁ በኢየሱስ ክርስቶስ ደም ነው የቀደሰን ማለት ነው። ከዚህ የተነሳ ነው ቅድስናችን። ይቀጥልና ምእመናን ሁሉ ደግሞ ቅዱሳን ናቸው። አሁን ቤተ ክርስቲያን የሚለው ያው የአንድነታችን መገለጫ ነው ብያችኋለሁ። ምእመናን እያንዳንዳችን ማለት ነው። ምእመናን ሁሉ ማለት እያንዳንዳችን ደግሞ በጌታ ያመን ነው በደሙ የተቀደስ ነው ሁላችንም ቅዱሳን እንባላለን ማለት ነው። ስለዚህ ቅዱስ ማን ነው ማለት እግዚአብሔር ቅዱስ ነው፣ ስሙ ቅዱስ ነው፣ ቤተ ክርስቲያን ቅዱስ ናት፣ እኛም እያንዳንዳችን በጌታችን በደሙ ቅዱሳን ነን ማለት ነው። ተቀድሰናል። ይህንን ያሳየናል። የተወደዳችሁ ምእመናን፣ የቅዱስ እግዚአብሔር ልጆች ቅዱሳን በመሆናችን ስሙ ቅዱስ የሆነው እግዚአብሔር እኔ ቅዱስ ነኝና ቅዱሳን ሁሉ ብሎ ነግሮናል። ቅዱስ ጴጥሮስም የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ብሎ መክሮናል። ስለዚህ በኑሯችን ሁሉ ልንቀደስ በቅድስናም ልንመላለስ ይገባናል። ቅዱስ እግዚአብሔር ሆይ ስምህ ይቀደስ። አሜን። እግዚአብሔር ይባርካችሁ፣ የእግዚአብሔር ጸጋ ይብዛላችሁ። ቅዱሳን ሁኑ። አሜን።